መታጠቅ ያለባቸው ሐሳብ ታጠቅ ያለባቸው መጽሐፍ ብቻ ነው የሚሆነው እንጂ ክላሽ አያስፈልግም። ትጥቅና ሰላም የሚባል ሁለት መንገድ አይሰራም። ምርጫውን ካሸነፉ ትክክለኛ ሆኖ ሊቀጥሉ፣ ከተሸነፉ ውጊያውን ይቀጥሉ ከሆነ በሐሳብ ብልጫ ስልጣን ለመያዝ ታገሉ ነው። እነሱም ብቻ አይደለም ኢንፎርማሊም ክላሽ ሽጉጥ የምትገዙ ዜጎች ክላሽና ሽጉጥ ስትገዙ ጥላቶቻችሁ ብቻ ሳይሆኑ ልጆቻችሁም ራሳችሁ ሊገሉበት ስለሚችሉ በተደጋጋሚ ስለጋጠመ መሳሪያ መግዛት ጥላት ለማጥፋት ብቻ ሳይሆን የራስን ልጅ ማጥፋትም ስለሚያስከትል ያልተገባ ትጥቅ አትታጠቁ። እንኳን የተደራጀ ያልተደራጀም ቢሆን ማለት ነው። ብዙ ሀብታሞች ትጥቅ ይገዛሉ። ከገዙ በኋላ ጥላት ብቻ ሳይሆን ቤተሰብ ይጎዳበታልና እንደዛ እንዳይሆን ትጥቅ ንግድ ላይ የሚያተኩሩ ኃይሎች በሙሉ የመግደል የማስገደል ዝንባሌ እየቀነሰ ወደ ልማቱ እንዲያተኩር ይፈልጋል።